እናቴን እየረዳኋት እንደሆነ ታውቃለህ። በዛ ላይ ደግሞ ታናሽ ወንድሜ ከስር ከስር እንደሚመጣብጠኝም ነግሬያለሁ። አሁን ሰዓት ደግሞ ብቻዬን ያለችው እህቴ ፈለከውን በጠይቀኝስ እኔ ላንተ አግኝቼ ነው ኮርተብ ነው እንጂ አንቺ እንደማታሳፍሪኝ ያውቃል። አንተ ግን የሚጠየቀውን ተታ የማይጠየቀውን ጠየቀኝ። ገንዘብ አይሸመጠጥ ወይ አይራባ እና በዚህ ጸባይሽ ከገንዘብ ውጪ ምን ልጠይቅሽ ፈልግሽ? ከእንግዲህ በኋላ ምንም እንደማታገኝ ያውቃል። ለምን እንደሆነ ገብቶሻል? ወይ ጉድ! ምንም ብትለኝ አይገባኝም። ነው? አዎ ነው። አዎ ምን ታመጣለህ? እሺ ምን እንደማመጣ አሳይሻለሁ። ታውቀኛለህ እኮ አሳሳች እንደሆንሽ። አዎ አለ ምን ነበር ግዜ ጻፍ ስራ ይላል እንደዛ ነገር በዚህ ሰዓት ወሰጅ አለ ሌላ ነገር ወሰጂ ሌላ ነገር ስጫት እንጂ ዳሰኝ ቆራሽ ቆየውኩ እኔ ነኝ የምከፍ እኔ ይታቡ እኔ ነኝ የምከፍ
ምን ነው? ማን? ከበት ማን? በዚህ ሰዓት 50 ብር ነው ያዙ ይልቀቁኝ ምት? በጊዜ ግቢ። ይህች ልጅ ማና? ታካሪ ነው ምትሰራ? አታቀጭም እንዴ? አላውቃትም። ዋንች ኮንታሽ ነው ምትመጣው? ዛሬ በጊዜ መጣለሁ። አንተ ደግሞ እንዴት ነው ባራቀን ውስጥ የሚገኘው? ብቻ ከየትም ሆነ ከየት ብሩ መገኘት አለበት። አንተ ቆይ ለምን ሸባውን 8 ወር ደሞዝ አጠይቀው? በሚስቱ አዘን አበደ እንደገና ጠይቀው ይበድ እንዴ? ቆይ ግን አንተ በማየሙት ምን አይነት ልጅ ነህ በእናት? እንዴት ደግ ሀገር ያለችው ማሚ የገለምን አደጉልም ቺዬ? እሷ ለፕሮሰሱ ብር ያወጣች ወይ እሱ ማለት ነው። ቢሆንም ግን ጠይቂያታለሁ። ግን ያቺ ብሽቅቷ ያለች ቤት ነው። ተስፍት ቸገረለት ምሽቀን ነው እኛለን እንጂ መሄጃ የሌለን። አይዞሽ አትላንታ ላይ ቀውጢ ቢዩቲ ሳሎን ከፍተና ወስጄ ገላግልሻለሁ። የምሬ ነው ምልሽ። ከዛ ግን አስቡት ዲያስፖራው ኘስ መጣ አ ዶላርን ዳላር ይያልኩ ስጣር አረማመድ የተቀየረ ዋትስአፕ ይያልን አ በእናትሽ ለኔ ዳዳራን ታምጣልኝ። እንዳለ ለምትፈልገው ነገር ጽፈ ያዝል። እኔ አንተ ይሳካል እንጂ እንዴት ደስ እንደሚለኝ። ይሄ 1000 ዶላርና አድቢል ይዘው እንደሚመጡት እንዴት ዶላሩን ማታ ማታ ይቀመቅሙበታል፣ አድቢሉን ጠዋት ይወጡታል። ሲጨርሱ አይ ማሳጅ ክፍል ነበርኩ። ማን ክፍያ ተብሎ ለታቆም ነው? እሺ እሺ ልካል። ዋክ ልጅ ዋክ ዋክ ዝም አትበል። ትምህርቷንም አታሳዝንህም? ይህን ያህል ደክማ ደክማ ሲቆም። እሺ እውነት ልካለሁ። እሺ እሺ በል ደህና ዋል። አትጥፋ ግን ያልኩህን እንዳትዘነጋው አደራህ። ምን ነው ወላድ በድባብ ሲል ወንድ ጠፋ እንዴ? የደወሉላችሁ ደንበኛ ዴ ኮንቺ እርግፍ አድርገሽ ብትታይውስ? ምን አረጋኝ ብዬ ስደውልላት ወድሻለሁ ነው የሚለኝ። እያታለለኝ መሆኑን ባውቅ እንኳን በቃ ሁሉንም ነገር በእኔ ታይ። እኔ ስራዬን ሰርቼ አረጋግጥልሻለሁ። ቶሚ ምን እየሰራ ነው?
ከንፋስ ምን ያርከ? አልሰማሽም እንዴ? ሰፈሩን እኮ አንድ ባለ ሀብት ሊገዛው ነው እንዴ? እና ታዲያ ተውን እየሰራ ካሬ ሜትር እየለካው ነው ከንፋስ? ለነገሩ አንቺ ምን ታውቂያለሽ? እዛ ላይ ዝም ብለሽ ጸጉርሽን ጥበሽ። አረ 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 ሳልል ወይዘሮ አልማዝ አከራያች ምን ሆኖ ነው በሩን ዘግቶ ከሄደ 6 ቀኑ ልብሱን እንኳን አይቀይርም ወይ ያለ? ምን ምከፍሎ የለኝም እኮ ማታ ለዘውም ነጭ ሜጋየርኩ ነው ማድረው በእናት አይዞሽ ይሄ ነገር ይሳካ እንጂ ቤቱን እንዳለ ነው የምገዛው። አረ በእናት ቻ ሰዓት ከፍልኝ ጋር ትኖራለህ። እውነቴን ነው ቆንጆ ሁሉም ነገር በመረጃ እንዲሆን ፈልጋለሁ። እየጠጣ በነገራችን ላይ ፍቁስ ላለመግባት ሞክሪ። ይሄ ሁሉ ነገር ግን ለምንድን ነው አልገባኝም። ይኸውልሽ ቤትዬ፣ እህቴ ከውጭ ድረስ የምትመጣው ገንዘብ አውጥታ ፈርማ እሱን ለመውሰድ ነው። እሷ ምትልክለትን ገንዘብ እንኳን እንደፈለገ ይፈነጭበታል። ቅጣት ታክል እንኳን ለእሷ ፍቅር የለው። እሷ ደግሞ ብነግራት በፍጹም ልታምነኝ አልቻለች። እንደው መጥቼ ካላየው ወይንም ከእሱ ካልመጣ በስተቀር አላምንም አለች። ስለዚህ ስለ እሱ ያለውን ነገር እንድታውቅ ብቻ። እሺ ግን ብስካሉ ወንድ ልጅ ነው፣ ሊጎዳኝ ይችላል። ምን እንደሚያደርገኝ አላውቅም። ተነጋገርነው ገንዘብ ደግሞ ያንሰኛል። እሱ ችግር የለውም። ለእሱም የሚሰጪውን ገንዘብ ቀድሜ አዘጋጅቼልሻለሁ። ቀሪውን ደግሞ ያው ስጨርሽ እሰጥሻለሁ። ግን በጣም ተጠንቀቂ፣ ልጁ እሳት ነው እሳት። እኔ ምን ነኝ ደግሞ ለአንድ ፀጉር ጠባል ጨርቅ? እሱ እንዳለ ሆኖ እንዴት ሆነሽ መቅረብ እንዳለብሽ ግን አውቀሻል አይደል? ወይኔ ምንም አላወቅሽኝም። የመጣሁት ከአንድ ግብረሰናይ ድርጅት ሲሆን ድርጅታችን በወንዶችና ሴቶች ጤናማ ግንኙነት ላይ የተለያዩ ስልጠናዎችን ይሰጣል፣ ምርምርም ያካሂዳል። እናም አንድ ጽሑፍ እየሰራው ነበር። ለጥናት የሚሆነኝ ሰው ደግሞ ስፈልግ አንተን ጠቆሙኝና ወደ አንተ መጣሁ። የኔም በቤት እኔ በጣም ብዙ ስራ ያለብኝ ሰው ይቅርታ ልረዳሽ። አውቃለሁ። ለምሰጠኝ ጊዜ የምሰጥ ክፍያ ባይመጣጠንም ለዚህ ስራ የመደብኩት እንገባለን። አንተም ሳትፈልግ ተቀበልከኝ፣ እኔም ደግሞ ለታን እንደፋለልኝ አልቆጥር ስራዬን በልብ በሙሉነት ብሰራ ደስ ይለኛል። እና ገንዘቡ? አይ አንተ እንዳሰብከው አንተ የሚመጥን ክፍያ አይደለም። ያው አጠቃላይ ያው 15000 ብር ነው። ምን ነው? አይ እኔ በእናትሽ በተፈጥሮዬ እኔ ሰው ሲጎዳ ማየት አለ፣ በተለይ ሴቶች መጉዳት አለ። እውነቴን ነው። እና ሻልከ እና ባራጭ አላ ከታሉ ፊሰንኛል። በጣም አመሰግናለሁ። ለምን ያህል ጊዜ ነው የምትፈልጊው?
ያው ካስተር ስካሳምስ ቀን አብረን እናሳልፍ በቂ ነው። ቹር ቴንክ ዩ ቱ በጣም እች ትንሽ ገንዘብ ናት ባት መጥነህ ነገ ስንሳል ላይ ይመቻል ከሰዓት በደውልልኝ መገናኘት ይችላል። እሺ ታክሲ ላሳፍርሽ ነው። አይ ችግር የለም ስንፋት ታክሲ ስላለ ይመጣል። ቻው። እሺ ቻው ዝርስልኝ። ስማ ቾዬ በግር በፈረስ ፈልገው ከርሜ ራሱ አልመጣም። ወይኔ ይሄ ነው አይደል ኬታ መጣ። ኦ ማይ ጋድ ቴንክ ዩ ቾዬ። እንጂ ያንቺ 300 ነው አይደል? አንተ ሽቀላ ወንድም ተጀመረ እንዴ? አንቺ ሰይጣን ስነ ስርዓትሽን ያዥ። እሺ ምን አለባችሁ እናንተ ወንድሜ ይየ ነው ወጓሳምራችሁ አዛራችሁ ገላችኋታል። የምትገርሙ ናችሁ። እኔ ነኝ የቀረኋችሁ አሁን እየታረኩት። ጋሻሴ እህቴ ነገ ትመጣለች። እህቴ ነገ ትመጣለች? አዎ። ማ አልሰማኝም እንደ ጋሻሴ እህቴ ነገ ትመጣለች። አንተ ልጅ ምን ማለት ነው? መርሳት ጀመርክ እንዴ? ነግረኸኛል እኮ በዚህ እድሜ እኔ አልመርሳ ከጀመርክ የኔን እድሜ ስታገኝ ምን ልትሆን ነው? በዛ አይነት ማስ ምንም ሳትረሳት ቀረም እኮ። እኮ ፍቃድ ፈልጌ ነበር። ፍቃድ ምን አልክ? ፍቃድ ነው እንዳልከው? አዎ ፍቃድ ፈልጌ ነው። አሁን አልከው? የምን ማለታችሁ ነው እናንተ ሰዎች እንዴ? ለምንድን ነው እኔ ማታስቡልኝ? ምንድን ነው? ውብ እየተመለከች እኔ ለአንተ ነው የነገርኩ። እናቴ ውብ እየተመለከች ብቻ ተመለከች እንዴ? እኔ ለአንተ አይደል እንዴ ነገርኩ? ወይኔ እንዲህ ቢረዳ ይሻላል። እኔ እንዲህ ቢረዳ ይሻላል። ምን ማለታችሁ ነው እናንተ? ምን ይሰራል? እንዴት ነው ነገሩ? አልጋሪ ቀረው ተኝቶ ማንበብ ነው የቀረው። እንዴት ነው ነገሩ? እንዴት ነው አንተ ፍቃድ የምትለኝ? እንደው አንድ እንኳን የሚያግዘኝ ሰው ልጣ? ያው ካልደወልሽልኝ አልደውልልሽ። ችግር የለም እደውልሻለሁ። ብታዩ ጉራው እኮ እባክሽ አውቀዋለሁ። ማታ ግን ችግር ፈጥራል የሚል ከሆነ ዋጋውን ነው የምሰጠው። ማ ልጅ እኮ ምላሱ ምላስ እንዳይመስልሽ። ጨዋታ ሲያውቅበት እኮ ስንቱን ጅል ወንድ ገደል እንደከተትኩ አታውቂ። በይና ይልሻለ። ቤቲ ትሙት ወይ ደህና ቻዌ። እንግዲያው ቹቹ ፍቃደኛ መሆን ካልቀረ አንተ ሰፈር አካባቢ የሚከራይ ቤት ባገኝ ደስ ይለኛል። የቤት ኪራይ ወይም ደግሞ ያንተ ቤት የሚመች ከሆነ ሌላ ነገር የሚወጣው ወጪ ላንተም ተጨማሪ ጥቅም ይሆናል። ያው እንደምታውቀው ደግሞ የቤት ኪራይ ደላላ ፈልገን ምናምን ብዙ ነገር አለውን አዲስ አበባ ይከብዳል ትንሽ። ምን ማለትሽ ነው? እኔ ማለት እኮ የተንጣለለ ግቢ ውስጥ ምን ኖርኩ። ያው ተከራዮች አሉ ምናምን እነሱ ማስወጣለሽ ወይስ የተለያየ ቤት? ምንም ችግር የለም አንድ ክፍል ይበቃኛል። ግን በየማሉ ያው ስራ ቦታ እየሄድኩኝ ወይ እንዴት መሰለችሁ ይሄ ነገሮችን ባጭር ጊዜ የምንጨርሳቸው ከሆነ ያው ድርጅቱ ዳጎስ ያለ ገንዘብ ነው ለኔ የሚከፍለኝ። ከዛ ላይ ደግሞ እኔም ላንተ የምጨምርልህ ገንዘብ ይኖራል። ስለዚህ ስራ ማቆም ይኖርብኛል ማለት ነው። እሱ ያንተ ምርጫ ነው። ያው ማስፈቀድም ይችላል። ሄሎ ባለ ሁለት መኝታ ቤት አገናኝቼ በዛም ሰበረሽ ምን ይመስላል? ቆይኔ ማካዘራውለት ሰራለታ አንተ ደግሞ ቀደም ብለህ አደውልም ነበር። ተያዘ እኮ ይሄ። አዎ ተያዘ። በቃ ሲገኝ ደውልልኝ። እሺ ስራ ቦታ ያለውን አንተና ፍሬንዶች እንደምን ብላችሁ ቆጥ። እሺ አንግቷን እኛ በዛ በዚህ ብለን እናሰምታለን አይመስልም? በጣም ነው ማመሰግነው። ለነገሩ አንተ ሳይቸግር ይሄን ማሳጅ አስለምደ ወገኔ። በቃ እንግዲህ በቃ ለተጠብቀን በመደውል ጊዜ ስራችንን እንጀምራለን። ምንድን ነው ስማ፣ ይሄ ለምሰራ ድራማ እኔ እኮ በጣም ተገቢ እኮ አይደለም። ምንድነው ድለላ ነው የምሰራው? ድለላ? አንተ ድንጋይ ቅርታቱ ድለላ እኮ ቀላል ሙያ እንዳይመስልህ።
ዝም ብለን ከበሬ ተነስተን ጉባ አላልንበት ስንት መጻፍ አንብበን እንደ ዴን ካርኒጌልን ፑልቶን አጥበና ወይኔ ደላላን ትልቃለህ አንተ አታምባጭ ይቅርታሽ በእናትህ አላልኩም ማያነብ ሰው ደላላ መሆን አይችልም በቃ ባጠቃሽ እሺ ግርት ደነስ ተጋሽው አንተ የሥራ ሰዓት ደርሷል አሁን ምንድነው የምንለው ጄሎ በእናትሽ ከዛ ከሴታ ሴት ጋር ሆናችሁ እንደምንም ብላችሁ አሳምኑ ኡፍ አንተ ደሞ አንዴው ብዬ ማለት ከጀመረ እንደማያቆም ይያውቅ በቃ የሆነ አደጋ ደርሶበት ነው ምናምን ብሉት በእናትሽ ጄሎ አሁን የላንቺ ከብዶሽ ነው በእናትሽ ሰምጂ ልሻለው ሰፈሩን ቁል ሊነሳ ነው እንዳለ ባለ ሀብት ሊገዛው ነው አንቺ ተወቃ የለከፍሽ ጊዜ በኋላ ሾሮሜ ደ እሺ ቶሊክ ተጣራሽ ምንድነው እኮ አስቸገረኝ እኮ በእናትሽ እንዶ ከያል ጊዜ ምን ደሩ ይጥሩ በእናትሽ ሸምሴ መጣሽ ያው አሁን እየነገርኩት አሁን እየነገርኩት እሺ በቃ ሁለት ወር ውስጥኛ አሁን እየነገርኩት ምናምን ትርክና አስፈልገኝ እንዴ ሾን ያግባባላል እንደዛ ነው ትያልሚ እንኳን ደስ ያለሽ እንኳን ደስ ያለሽ ትያልሚ ምን ነው ቆይ አንድ ሰርፕራይዝ አለ የም ሰርፕራይዝ ቹቹ ቢቱ ሳሎን ሊከፍት ነው ቢቱ ሳሎን አዎ ትያልሚ ወይ እሺ ለዛውም ስሙን በርሶ ስም ሊያረጋው አስቧል አልሚ ይበሳሉ ሊለው ይሄ ነው ሰርፕራይዝ ማለት የውነት ይሄ በጣም የሚያስደስት ግን እዛ ያ ሰው ይያል አይደል የሚሰራበት ይነበረ ይሄ ሰው ይምንድነው ሰው ያ ሰው ይሄኛው ሰው ይምንድነው ድሮም ይሰራበት ኦ የጸጉር ቤቱ እንዴ ታሪፍ ነው መሰለኝ እንዴ ቆንጆ መሰለም ቼም ተቃጣቆ ነው ልስታ ላንተ ነው እንደመጣ ለዚህ ዛው ጸጉር ቤት አውልኝ አትለኝም ነበር ምን አለበት ገልጡ እንካስ ከምጣው እንደው ፈጣሪ ጠብቆ ነው እንጂ የሆነ ነገር ቢሆን ነው ምን ይውጣል ነበር? ከዚህ በላይ ምን ያርገው? ይሄው ሹሮ መብራውን አንተ ጥሎት ሄደም እንዴ? ለነገሩስ ምን አይደለም ይገጭ። ምን እኔ እንድለብስ? እኔ ወይኔው ቢጂ ወይኔው ቢጂ ምንድነው? ዝም ባንቺ? አንቺ ልጅ ተለቀሽው ነን እንጂ ምን ነካት? የምን አትርሱኝ? አስታውሱኛል። መዳን ያለ ምን ከተት ያርገው? የድሜ ገመዱን ያሳጠረው። ሰው ያርገው። ለመሆኑ ታይባ? እገጭ አንተ ነህ ያ በጣም ያ በጣም ጎበዝ ለምን እሱን ከመገጭ እኔን አጨረሰኝ ነው ኖ አረ እየገጩ ነው በጣም ሄ ፕሊስ ምንድነው ጭቅጭቅ ምንድነው እሱ እ ደሞ ጭማንሽ መቃራን አከራይ ወጎ ተከራይታል ሰው ማይችል ቤት ተከራይታል ጎበዝ እርሴል ይሁን አለፍኒ ዘሎ በቃ ወደ ስራ ይሁን እርም አንተ እየበላ ነው አሁን ይያዝል ተነስ በልግዳሪ ማለት አሜን እሺ ጨርሰው ደሞ ሻለ ሲለው ሲበር ላይ ደፍጣን ደከመኝ በጣም አንደርሰን እንደ ደርሰናል አይደል ትንሽ ነገር
ጸጥ ያለ አካባቢ ነው የምትኖረው ደስ ሲል? አዎ ትንሽ አዲስ ሰፈር ስለሆነ ነው። ብቻ ነው እንደ የምትኖረው? አንድ ሁለት ሰራተኞች አሉ ወንዶች። በዛ ላይ ቀደም ስንመጣ እንደነገርኩሽ ደግሞ አንድ ያሳደገች ሞግዚት አለች። ከእሷ ጋር ነው እንደው። አሪፍ ሰፈር ነው። መናፈሻውን አትክልት እያጠጣሁ ነው። አትክልተኛ ትሄዱ ነው? አንተ ምታጠጣ? እሱ እስኪመጣ ድረስ እስካሁን ምን እየሰራ ነው? ሁለተኛ አታልሽ ይለምድባል። እሺ እሺ እሺ፣ ይግቡ ይግቡ ይግቡ። ሰባት መቶ ካሬ ላይ ያረፈ ቤት ነው። በጣም ትልቅ ነው አይደል? እንግዲህ ቤትሽ ነው። ሌላ ምን የምትፈልጊው ነገር አለ? ሻወር ወስደሽ ደስ ይለኛል። ሻወር? አዎ። ምን ነው? አይ ከድካም ገብተሽ ብዬ ነው። የማላስቸግር ከሆነ ወስድ ደስ ይለኛል። ቆይ ቦይለሩ ለኩሽ ልምጣ። እንዴት ነበር ሻው? ቆንጆ ነበር። ጀርባዬ ክስፍ አድርጎ ነበር። አሁን ልቀቀኝ። ምንኛ ስፈራው እኮ ብዙም ኃይል የለውም። አይ ቆንጆ ነው። ቾቾ አንድ ነገር ሳልነግርሽ እትያሜ ትንሽ የአይምሮ ችግር ስላለባት አንዳንድ የምታደርገውን ነገር አታውቅም። እንዴ ላሳውቅሽ ብዬ ነው ግር እንዳይልሽ። ኧረ ምን ችግር የለም። ምስኪን ይሄናት ጆዬ። እኔ ደግሞ ምን ዋጠህ ብዬ ሼም ነው ሼም ነው ስታይ ምናለች። አይኖቿ እኮ ማየት ነው። ጂሰስ ክራይስት ቴት አይ ታውቂያት ትያለሽ ትባላለች። እንደው ትንታይ እንደልህ እንዳልልህ አሳዝነኛለህ።
ራሴ ጭንቀት ውስጥ ነው ያለሁት። ነገ ደውላለሁ፣ ሴትዮዋ እየቀባጠረች ነው ያለችው። እሺ እሺ፣ ታውቅ እሺ። መቼም አሁን ምን የመሰለች ውስኪ ሆነች ቡና ለማፈላች። ይቅርባት፣ እንቅልፍ ይከለክላት ነው እንዴ? ማናዘዘ እንዴ? አረታው እንዴ? ያምን ነገር ጎዞ ብጠልቅ ጠልቅ ረቀው እንጂ። አይ እውነቱ ነው። ሪላክዜሽን ነኝ፣ ሪላክዜሽን ነው። ግን እራት በልተሻል? አዎ። እንዴ አረታወይ እንዴ? እኔ እንግዲህ ወላሂ አናገርኩት። አላናግር አላስተረፍስ እኮ አልገኝ። እሺ ይሁን እንግዲህ። መቼስ ከበላሽ ምን ይደረጋል? ሰላም ደር፣ ሰላም ደር። መጣ እንደዚህ ምለቀምሽ ነው ና? እሺ ዛሬን እንኳን ነው እንደዚህ አይነት ቀልድ አያምርብህም። በቃ ማትበለኝ፣ ቀጥል። ሂድ ሂድ፣ ቀጥል። አለቀ። እሺ አስተኝቻለሁ። እ አልማስ እንዴት አይነት አሪፍ ሰው መሰለች። እንደዚህ ነው ሳይጫወት ታምር እንደይ መጫ ነው ምትሉስ? አዎ በቃ እንግዲህ ቤትሽ ነው። ሰላም ደሪ። ይተኛል ብለሽ እንዳታስቢ፣ ለሪ ለሪ ስለማለብ ጥሪን ከፈለሽ ልብሴ ልቀይራት እና እዚህ በቃ እሺ ሰላም ደሪ። ደህና ደርሽ። መብራቱ ላጥፋልሽ? አይ ተውዩ። ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ። ተመስገን አምላክ፣ እንደዚህ አይነት ቅሌ ስላጋጠምከኝ አመሰግናለሁ። በዚህ ዘመን እንደዚህ አይነት ሰው ይገኛል? ተመስገን አምላክ። ፍቅር ለምታፈቅራት እንዴት ነው የምትገልጽላት? ያው መዘመር ነው። መዘመር ስትል ማለቴ መስፈን። ልክ እንዶች ለገርል ፍሬንዶቻቸው ሰባት ተራራ እየዞሩ እንደሚዘፍኑት። እንዴት ነው የሚዘፍኑት? እንዴት እንደሆነ ላሰማሽ? ያንዴ እዱም ሁሉ ያራሌትላሌቱ እዱም ሁሉ እዱም
ጤና ይስጥልኝ። ፖሊሶችን በጣም ስለምወዳቸው ለህብረተሰቡ ያላቸው ቅን አመለካከት በጣም ስለሚያስደስተኝ ልጨብጥ የመጣሁት። እሺ ቻው። ወይኔ ዛሬ ነው ገደሉት። ምን ሆንክ? ዝም በል አንተ ቀንዲያ። አንተም ያው ነገ ትክደኛለህ። በሽተኛው እንዲሆን ያያየ ነው ጋሻ ሲ ምን ሆነ? ማን ይታምሙ? አታውም እንዴ እንደዚህ ሆነ? እንዴ መጣ አንተ? አው ጋሻ ተነስተ እኮ ነው ምልህ። ውጣልኝ። እንዴት አይነት ጭንቅላት ያለው ሰው ነህ አንተ? ምንድነው አሁን ሲያስ ተባብላችሁ አሁን ትመጣለህ? እንዴ ተነስተ። እኔ አንተ ላይ ነኝ መጣሁት። አንተ ናፍቀኝ ከጧት ጀምሮ እዚህ ቁጭ ብዬ የምጠብቅ ማ? እኔ ናፍቀኝ? ይሄ ጭናሳሽ ንገረው እንጂ አንተ ንገሩት። እንዴ ጋሼ ከጧት ጀምሮ እዚህ ቁጭ አለ እኮ ላንተ። እኔ ይሄን ልምጥምጥ ዝም በል። አሃ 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 ወንድሜን አግኝተኸው እንዳዩ እ ወንድሜ እንዴ ማን ትያ? ወንድሜ እኮ ከአሜሪካን ሀገር መጣ። እንዴ አይ ጋሻስ እንዴ አረ ድንግር ሲለው አይቻለሁ። አንተ በቃ እንግዳ ስለሆነ ግራ ገብቶት። በስመ አብ ወልደ መንፈስ ቅዱስ። ምን ነው አልነገርከኝም ታዲያ? አዩ ለነሱ ነግራቸዋለሁ። አማሽ ስልክ ስማ ሄደ ለበቀ ሸታሴ ምን ነካው አካቹ እኛ ልብኝ ምን አለ ብትነግረኝ አንተ። አይ ጋሻስ ወየ ቤት መመሳሰ አለቻችን ልጅ በቴሌቪዥን ወየ ሰው መመሳሰል ወየ ሰው መመሳሰል። እሺ ምን ነው ዝም አልሽ? አይ ተጫወትኩ ነው። የሆነ ደስ የሚል ነገር ሸተተኝ ልበል? አዎ ምን አንዳንድ ጊዜ ቤት ቁጭ ስለማስመጣቸው ዲቲ ፍሪ ውስኪዎች አሉ። እነሱ ስንቀማምሳሉ አልኮል ለሰውነት አንዳንድ ይጥሯል። አይ ደስ ይላል። እስኪ ግን እንደዚህ ሽታ ደስ ይላል እንዴ? በጣም አንቺ ብዙም ከመጠጡ የለሽ መሰል ማታቂ። አዎ ግን አንድ መለኪያ ቢቀምት ደስ ይለኛል። ውስኪ እኮ ነው። አዎ ዝም ብዬ መቅመስ ፈልጌ ነው። ምቆይ ብርጭቆ ላምጣልሽ። ምን ነገር ስደናበር ደፋሁት።
እንዴ አላበና ሲመለስሽ ባን እንዴ አሚ ቅርታሽ ችግር የለውም እንዴ ለምን ክልብስ አይደለም ደሞ ለጠጅ ጠጅ ነው እንዴ ያ ያ ፈረንጁስ እስኪ ከለሩን እየቀየሩት ያው ነው ባክሽ ጠጅ እስኪ በጣም ይቅርታ አርግልኝ ችግር የለም እንዴ ጦስ ሽሪ ዞት ይድ ሙት እንዴ ከፎን ምነው አይ ምነው ምነው እሺ እንዴት ነው አንቺስ አግብተሻል ወይስ ባል የለኝም አላገባሽም ጓደኛማ ነበረኝ እሺ ሲያልቅ አስረግዞኝ ጠፋኝ ይገርማል ከዛ በኋላ ለወንዶች ጥሩ አመለካከት የለኝም አትኩሮ እያየኝ ነው አዎ በምን አውቅሽ አይ እኛ እኮ የልብ ብርሃን አለን የልብ ብርሃን ስትይ ማለት እኛ የምናየውን ወይም ሴንስ እናደርጋለን ሴንስ ኦኬ ሴንስ ኧረ ኧረ እንደናንተ ይሻላል ከኔ ከማይረባዩ ክርስቶስን ነው የምልሽ ያቺ ልብ ነው የሚበልጡ ይቻለም እንዴት ታስጠላለች መሰለሽ እንኳን አላያችኋል ተው እኔማ ባላያት እያልኩ ነው በይ እንግዲህ እዚህ ላይ በቃናል ሰላም ደ ደም አደረሽ እግዚአብሔር ይመስገን እንዴት አደረክ አሎክሽ መነሳቴን በመለዋክ የልብ ብርሃን ይመጣልሽ ልቤ ነገር ትቹ ለፈን ይችላል አንተ በጣም በእናታም ዘንዝበሪ ንስፋሽ አንሰፈ እዚህ ልትኖር ነው የመጣችው? ትንሽ ጊዜ ነው ሰሞኑን ትሄዳለች። እኔ ግን ብዙም ደስ ያለልኝ ነገር አለ። በጣም ማለት እሷ ከመጣች ጀምሮ ፀሐይ ተቀይሯል እንደ ድሮ አይደለም። ደም በጣም ተቀይሯል። እንኳን ይያል ምን እኮ እንዳይከፋት ልንከባከባት ብዬ ነው። ጥሩ ነው። ግን ሰው እንዳለ እንኳን የረሳ አይመስልህም? እውነቴን ነው የምልህ። እኔ እሷ ጋር ገብቼ ስናገር አፋፌ ስትለኝ ዝም የምለው እግሬንም ስብስብ ያደረጉት አንተ ሊከፋፍኛል ብዬ ነው። አንተ እንዳይከፋ ብዬ ነው እንጂ ያልማዝን ታቀኛል እንዴት እንደምናገር አይደለ እንዴ? የጆስ አረባ ካንትሪ ተው ግን ከደሞዝ በጣም ጥጋብ ይዞታል። አጠቢ
አራት ትቻል ገባ አምስት ሰባት ሰባት እሺ ቹቹ እድሜ ስንት እድሜ 21 31 መሆኑ ነው በይ እሺ የትምህርት ደረጃስ የድሮ 12ኛ ክፍል ጥንቅቅ አድርጌ ግራጁዌት አድርጌያለሁ ምን አስቀሻል እንዴ የድሮ 12ኛ ክፍል ቋንቋ ከኮሌጅ በላይ በአሁኑ ሰዓት ደግሞ በኦክስፎርድ ዲክሽነሪ እየታገዝኩኝ የቋንቋ ችሎታዬን ለማዳበር እንደገና ሌላ ትምህርት ማረ ተጫዋች ነው ብዙ ሰዎች እንደዛ ይሉኛል አታይኝም ብለን አይደል እንደዚህ የምትለው እ አዎ አታይኝም ብለን አይደል አንድ ዩኒቨርሲቲ አንድ ኦክስፎርድ ነው የምትለው ሰበስ እናቴ ደውላልኝ ቆኖ ወደ ቤት እንዳር አይ ለምን ተጫውት እንጂ አይ ሜዳ ወጣው ቻው ብያችሁ እሺ እና ራሴን ለማስደሰት ብዬ ልጅቷን ለፋስ ላጠጣት ወይ መቆርቆ ከተባ ነው መቆርቆ አቦቱ እኛ ማንሰሙ እንዲያርጎ ነበር ይኸውልሽ እኔ ብላስ ከመጣሽ ድረስ የመከባከብ ግዴታ ታይ ፍቅር ምን ነው ነገር በዛ ገባ ብሎ ኪችን ሲሊንደር ለኩሰው አፍልቶ መምጣት ጣጣ አይደለም ባለንባቸው ጊዜያቶች ለሴት ልጅ መጥፎ አመለካከት ያለ አይመስለኝም። በእርግጥ ለሴቶች መጥፎ አመለካከት የለኝም። የሚገርምሽ
እኔ እንደውም የኖርኩት እኮ ከታናሽቴና ከአሳዳጊያ ክስቴ ታዋ ጋር ስለዚህ ከነሱ ጋር ኖሬ እንዴት መጥፎ አመለካከት ሊኖርኝ ይችላል? እንደከና ታናሽቴና? አዎ ኮሌጅ ተማራለች። እኔ ነኝ ማስተማራት። አክስቴንም እኔ ነኝ የምጦራት። እንግዲህ ዱብ ዱብ እያልን እነሱ እየጦርን ምናምን ነው የምኖር። አይ ደስ ይላል። እሺ እኔን ብዙ አናዘሽ። እንግዲህ አንቺን ደግሞ እንስማ። ከቤተሰብ ጋር ነው የምትኖሪ ወይስ? ከእናቴና ከልጆ ጋር ነው የምኖር። ኦኬ። አባትና እናቴ ተባታ። አባቴ ልጅ እያሉ ነው ትሎ ነው ሄደው። ስለዚህ እናቴንም ልጄን ነው የማስተዳድራት። ያሳዝናል። ቅርታ በማይሆን ሰዓት የማይሆን ነገር አንስቼ ሙድሽን በጠጥ። ኧረ ጠጠኝ ነው። ከዚህ ሙድ የሚያወጣ አሪፍ ነገር ይዤልሽ ይመጣል። አሁን ራስሽን ይተውሽ። ታዲያ አንተ መንጎዳጎድ ነው እንዴ ሊያሽላት? የራስ ምታት ኪኒን አልነበረሽ እንዴ? የምን ኪኒን? እዚህ የራስ ምታት ሌላ ተከራይ ማትረብሽ አይቻልም። ሐኪሙ ደምሽ በጣም ከፍ ብሏል አለኝ። እሺ እሺ። እንዴ ምን ማለት ነው? ቲያሚ በእናትሽ 3 ቀን ብቻ አስጪኝ። 3 ቀን ሐኪሙ እኮ ደምሽ ከፍ ብሏል ያለኝ። አንድ ቀን እንኳን መስጠት አልችልም። እሺ በቃ ያው ማሳጅ አይደለሽ እኮ እሱስ ቢሆን ልትመጣልኝ አሁን? አሪፍ ፉት መዳል ትጀልሽ ነው። አይ ማለት በቃ ላቲቪያ ነው ለፍቻ መጣው። በእናትሽን ክሰጂ። እኔ እንደውኩት ያልማዝ ጋር ልክመስለኝ ነበር። ዴ አንቺ ናል ሞሽ እንዴት ነው ያልማዝ ጋር ሄደ? ደሞ ቆንጆ ሻይ ነው ያፈላው። ይገርምሻል። ይሄ ሻይ ቅጠል ጓደኛዬ ነው ከቻይና ይላከ። አረ እውነት ከባንኮክ። ምን ነው እኔ እንጃ ትንሽ ላይ ነው ሰለ። አይዞ ጀርባሽን ነው ጭባን ነው አይዞሽ። ምን ማለት ነው? መጽሐፍ ቅዱስ ታነባለህ እንዴ? አዎ። እንግዲህ የገዛ ስራዬ ስለሚያስጠላኝ ሲይዘው ያረከስኩ ያለ ይሰማኛል። ለምን? መጽሐፍ ቅዱስ እኮ ለጻድቃን አልተጻፈም አይደል? ማለት አልገባኝም። ጻድቃንማ በስራቸው ይጸድቃሉ። መጽሐፍ ቅዱስ ለእኛ ለኃጢአተኞቹ ነው የተጻፈው። እሺ ይሆናል እንግዲህ። Thank you.
somebody call 911. Who's the ground of the gas door? አባቱ ፈልጎ ነው በዚህ ሰዓት ይደውል። ወይ አንተ ነው በእናትህ ይቅርታ ብሎ አልበቃ። ኦኬ እሺ ስትነሽ ይደውል። እሺ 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 ማታ ወሰን ተሰራጭ ቺቺ ግን አውቃ ባለን ዝብያል ባክኔ ከሞት የከበደ ግን ፍጹም ይነበር። አሁን እዚህ ያለችው ደግሜ ሰው ይገበላት ራስ ሆነ ማለት ቤት ይመጣል። ማታ ቤት የሚያሳዝን አይነት መሰለኝ ነበር እንጂ አንጀቴ ሲበላኝ ነበር። አ ተጀመረ ፍቅር በሽሙታ ሽሙበይ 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 ባካሌ ሽሙበይ እሺ ተራ ተራ ሳስተን ታሪክ 300 ብር ነው ሁለት ነው ምን ነው ሰይፋ እና ወሰናችሁ ያልከረ አንተ አይታ አጥቆ ካላን እንደዚህ አይነት ነገር ምንግር አይደለም እንዴ? እዚህ ቤት ነው የሚቻለው? ቹየም ፈጣም ያለሰ። እሺ ማን ወሰደባት? ይድና ፈልጋ። የበሰለ የለም? ይደርሳል። ዛሬ አሪፍ ግብዣ ነው ጋብዝሽ። ፈቆሎ ባህላዊ ግብዣ። አረ ቆይ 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 አታጨርብር። እና ኮንዶች እና ከስቶች በብዛት የሚያሹት ሴቶች ናቸው ያልከኝ ነው? አይ ወንዶችም እኮ አሻሉ። ግን ምክንያታቸው ምን ይመስላል? አንዳንዱ እንዲሁ ዝም ብሎ ልምድ ሆኖበት የሚያሻል፣ አንዳንዱ ደግሞ በነገር ተጨናንቆ የሚያሽም አለ። ለጥሩ ነገር የሚያሽም ይኖራል። ለምሳሌ አሽቶ ማስታረቅ። ቶሎ በይ እሺ። ምነው? ልጠይቅህ? ጠይቂኝ። አትቀየመኝም? ለምን እቀየምሻለሁ? አንተም ተዋሻለህ አይደል? ድብን አድርጌ ነው ሙች እንደ እኔ ግን ያው በምክንያት ከሚዋሹት ውስጥ ነው የምመደው። እንዴት?
አንዳንድ ጊዜ በህይወትሽ ከበድ ያለ ኃላፊነት ተወስጂና መውጫ ቀዳዳው ሲጠፋሽ ልክ እንዳልሆነ ያወቅሽ እንኳን ተዋሻለሽ። ግን ወንዶች ስንባል በጣም እናበዛዋለን። በእኛ ይብስም ብለህ ነው እንዴ? እመለህ አሉ አንዳንድ ሴቶች እንዳልከው ለለት ጉርስ ብለው ወይ ደግሞ በገንዘብ ተታለው ከገቡበት በኋላ ወደ እውነት ለመመለስ ጭንቅ የሚሆንባቸው። ኦ ደረሰ ደርሷል። እኔ ምን አይነት ሴት መስልሃለሁ? አንቺ አዎ ዛሬማ አንዳንድ ጥያቄዎች ልጠይቅ ብዬ ነው። ምነው ደክሞሃል? ኧረ አልደከመኝ። የፈለግሽውን ጥያቄ ጠይቂ። እሺ ከየት እንጀምር? ከፈለግሽ መጀመር ትችያለሽ። እስኪ በህይወት ውስጥ ከስንት ሴቶች ጋር ግንኙነት ነበር? ማለቴ በፍቅር። በጣም ከብዙ ጋር በቁጥር አላውቃቸው። እሺ ፍቅር የያዘ ሴት የለችው? እውነቱን ለመናገር ሃይስኩል እያለሁ ፍቅር ከነበረችው ልጅ ውጭ አፍቅር እንኳን አላውቅም። እኔ እንደ ተጨማሪ ገቢ ምንጭ ነው የማያቸው ሴቶች። የራስ በቂ ገቢ አለ አይደል? እዚያ ሀገር ላይ ረጅም ሮጠው ኑሮን ባጭሩ ያሸነፉት ሯጮቻችን ብቻ ናቸው። እንደነሱ መሆን ካልቻልሽ ሾርት ዌይ ነው የሚያዋጡ። አሁን ባለው አሜሪካን ሀገር አንድ ትንሽ ቅምጥ ቢጠያለች እና ሚስት አለ ማለት ነው? ኖ አቃ ሚስት ታንከ እቁባት ነው የሚባለው። እሺ ይሁን ታገባታል? ቲ አንቺ ምን ልከሽ? ትያሚን እኮ ነው የምታክለው። ደግሞ ከእሷ ብሶ መቆሎን እኮ ነው የሚገርም። ማለት አንድ ጥላ ይራቃት እህታለች አት በቃ የእሷ ኖሮ እየሰማች ይገርምሻል። የመጨረሻ የምታጨናንቅ እንዴት? አንድ ጊዜ በእህቷ አማካኝነት ጥቃት ልክልኝና አምሻሽ ያለ ሆቴል ቀጠሪያት ቃውን ልቀበላት እየጠጣን የተጫወትን ይመሻል እና ሞቅታውም አለን። ሳናስበው ትንሽ በዛው እናድራለን። ከእህቷ ጋር? አዎ። ከዛ በኋላ ትንሽ ነገሩ በጣም ደበረኝ እና እህትየውን ፊት ነሷት። በጣም ትዝትብኝ ነበር የሚገርምሽ። እንግዲህ እሷ ነግራት ይሆናል ብዬ ነው የምገምት። ይሆናል። ቹቹ! አቤት እትዬ! አቤት አሊ! ቹ! መጣ! አንዴ ይቅርታ አስተኝቻለሁ። አንጧጭ አልኳቻት። አንዴ አንተ የአሮቢት ገረድ ጉድን ይሄዳል። ዝቅ መርሲ ለምናገር
ሃይስኩል ያለው ፍጥራ ከነበረችው ልጅ ውጪ አቀረ ይባላል። እኔ እንደ ተጨማሪ ገቢ ምንጭ ነው የማያቸው ሴቶች። ይሄ ውሻ የገቢ ምንጮቼ ናቸው። ኧረ ተይ ልጁ እኮ ቅናሽ ሲሰጠው በእውነት ነው የምልሽ፣ በፈጠራ ስራሽ የለም ነበር። እንግዲህ በቀረችሽ ጊዜ በደንብ አስለቀቂልኝ። ጉዱን ነው የማወጣልሽ። ሰው ቢያስከፋ ቢዋሽ በምን አይነት መንገድ ስሜትን በገልጽ ሊወጣል ይችላል? እኔ አብዛኛውን ጊዜ ከዛ ሰው መሸሽ መርጣለሁ። አንዳንድ ጊዜ ደግሞ ዲያሪ ላይ ስለማኖር ለራሴ ሳነበው ትንሽ ተንፈስላለሁ። ወጣት ነህ። በዚህ ሰዓት ደግሞ ራሴ የምትለው ጓደኛ ከሌለ ውጭ ያለችዋንም የማታገባ ከሆነ እሺ ወደፊትስ? የወደፊቱማ ፈጣሪ ነው ተስፋዬ። ታዲያ ፈጣሪን ተስፋ አድርጎ እችን ለፍቅር ያችን ለገንዘብ ያሉ ከራስ ሊና ጋር መቋሰሉስ ተገቢ ነው ብለህ ታስባለህ? አይ ተገቢ አይደለም። ግን ከዛሬ ነገ ይያልሽ ለቴሌቪዥን ስትይ ነገሮችን ትለምጃቸውና ይሉንታሽ እየተቀበረ ይላል። በዛ ላይ ከፈጣሪ በታች ያለኔ ድጋፍ ምንም የሌላቸው እነዛ ወደ ነፍሶች ብቻ ተይ። ምን ነው? አይ የዛሬ ጥያቄዎች ትንሽ ከበድ ይላሉ፣ መልሶች ግን ደስ ይላሉ። ይመስገነው ምንም አይደል። ለማንኛውም ባለፈው የጠየከኝን ሁሉንም ባይሆን የተወሰነውን ሳንቲም ልከላለሁ። ሰላም እየጋር ደውላትና ወሰድ። አሁንማ ከመፈልገው በላይ አግኝቻለሁ። እንዴ ምን ተገኘና ያለመደብህ? መልእክትሽን አደርስልሻለሁ፣ ሳንቲሙን ግን አልፈልገው። ምን ሆነሃል? ምንም አልሆንኩም፣ ሁሉንም ሰሞኑን እንጽፍልሻለሁ። የሆነ ነገርማ ሆነሃል። እወድሻለሁ እንኳን አልከኝ። እንዲህ አይነት የውሸት ኑሮ አሁንስ ምርር ነው ያለኝ። እታባና ጦጣይን ከሰው አላሳንስም እያልኩ አንዱን ሰዋሽ አንዷን ሳባብል ከኔ የማይጠብቁ ስንት ሼም የሆኑ ነገሮችን አሳለፍ። ግን ሁሉም ነገር ደግሞ አሪፍ ይሆናል ብዬ አስባለሁ። አቦ ይመቻል ጅሉ እውነቷ ነው። ከልብህ እንዳይሆን ብቻ እታባትም ትምር በጣም ትመስታኛለች በለው ቡንካ መዳበሳ አንድ ነገር እንደው እኔ እንደውም ልነግራ እንዴ ቹ የምን ብለህ
ቹቹን ፍቅር ያዘው ያውም በድንገት እንኳን ሌላውን ሰው እኔን ራሱ ግራ ገብቶኛል። በዛ ላይ አብሬ ያሰውን ከስከዛሬው ለሴቶች ካለኛ መልካከት ሁሉ የተለየና ደስ የሚል ስሜት ነው የሚሰማኝ። ቶሚ ደግሞ ማላገጫ አድርጎኛል። ለነገሩ እነቱ ነው ገና 15 ቀን እንኳን ሳይሞላኝ ማን ያምነኛል? ማየት ያልቻሉት አይኖቿስ ወደ እውነት እጄን ይዘው እየመሩኝ እንደሆነ በነግራት ምን ትለኝ? ፈጣሪ ያውቅ። ሄሎ ታቺቺ ብሩ ደረሳችሁ? ደርሶኛል ደርሶኛል። በጣም አመሰግናለሁ። እኔ ይፈታል ብሩ ግን የጠፋው ለምንድን ነው? እንደዚህ ልም ይባላል እንዴ? አልጠፋውም፣ ትንሽ ስራ በዝቶብኝ ነው። ሰሞኑን መጣለሁ። ያቺ እኔ ጦጣስ ደህና ነች? ደህና ናት። ናፍቃለሽ ግን? እሺ ታባት ሙት መጣለሁ። እሺ እንዳልክ። ስመጣ ምነግርሽ ነገር አለ ደግሞ። እሺ ቻው። ስራ ይዛል እንዴ? አቤት እንታ ከቻልከው ምንበላው ልጅሽ? አይ ምንም ይዛት እንጣ ወተን እንበላለ። በቃ መጣሽ። እሺ ቻው። ስራ አልጨረስሽም አይደል እንዴ? ትንሽ ቀረኛል ብለ። አዎ ግን እስካሁን በቂ ነው ያለ። የቀረኝ ደግሞ ዛሬ ወይ ነው ከተመቸ ጨርሳለሁ። ገዘበህ መከሰታል። ለሱ ችግር የለም። እሺ ምግብ ነው ላስከሳ። ማን ሰራው? አይ ልክስ ነው። ሰው ስልኬን አላነሳ ብሎ በጣም ደስ ስራ ስፈታው ቀረ። ምንም ችግር የለም። እኔም አንቺን ላይሽ ፈልጌ ነበር። ሄሎ ቤትዬ። ሰውዬ ምን ሆኖ ነው ደጋግሞ የሚደውለው ዛሬ? ሄሎ
ከታጋ ታቀኛለህ? ምን አትችሁ ገና ችግራለህ? አንቺ ውሻ ላክሽ ገብቶኛል ቤቴ በፍጥነት ረከሽች እኔ ደግሞ አልፈልግም አልችልም ሞልቶላከሽ? አው ሰጭኛለሽ አንሰጭኝ? በሳት የምቀለድ ጅል አይደለሁ። የሰውን ታበላሽቻለሁ። ትቹ ከመጥፎነቱ ይልቅ ጥሩነቱ ያመዝናል። ደግሞ አንደገልንገሽ እህትሽን የምትወጃ ከሆነ ይህን ሲዲያ ትስጫት። አዝናላች ጨካኝ ከኔ ማሻራ ምን ይለሽ? አንደገልንገሽ ክፋቴቶ ማያደርስሽምሽ ስማአሙን ለፈስ ቅዱስ ግዳሩነት ምን ይሳነሻል? አይ ግዳሩነት አይ ግዳሩ በስማአሙን ለፈስ ምን ደምቀውጣው? እስኪ ዝም በልና ተነሳ። ውይ በስማአሙን ለፈስ ቅዱስ በስማአሙን ለፈስ ቅዱስ እስኪ አትጮ ዝም በላው ምን ነግራታ? ተነስቼ እኮ ነው ምጮ ዝም በላውና አትለፍለፈ በስማአሙን ለፈስ
ቤቴ አስከፍቼ ተራሴ በሰጠሁሽ ያየሽኝ ሳትመስይ ስታይኝ አየሁ ፈልጭነት ይጀምሮ ከተለያየ ሴቶች ጋር የተለያየ ነገር አድርገ ያውኑ አይነስ ምክን ተሰምቶኛል። ጫታ ሳቋ ለኔ አላት ቀን አሳሳ ሁሉ ነገሩ እንደሸነፋ ከባድ ነው። ጀሎ ነጭርሽ ምን ሆናላል? ታናገር በእናትሽ አሳልፊ። ስማ አላየሁም ስታይል ነው እንዴ? አይቾታል። ምን? ስሙ ከዚህ በኋላ እኔና እርሱ አከራይና ተከራይ ብቻ ነን። እሺ እና ሁለት ቶር የተቀመጥክበትንስ? ሁለት ቶር በባዶ የተዘፈዘፍክበትን ብሬ ቁጭ ታረክ? ሁለት ቶር ሙሉ የደነሱብኝስ? በደንስብስ ምን ታመጣለህ እስቲ ንገረኝ። ከዚህ የበለጠ ብዙ ቆጥረናል ባክህ። የቤት ኪራይ ብቻ ነው የሚያገናኝ። እና ታዲያ ድሮስ ምን ሊያገናኝ ነበር? የደም ብዛቱ መረኪያ አርገው አቆይ። ከዚህ በላይ ምን ሊያርጉ ይፈልጉ? ደጋረኩ አበጭ ቻው። ምን ታመጣለ? ስማ አንተ ይኸውልህ፣ እኔ ቤቱን ያከራየሁት ለአንድ ሰው ብቻ ነው። ይሄ ዚታው ከነሪ ሞርኪው የጎተቱ መምጣት አልፈልግም። ንሳ በመግቢያው ሰዓት የወጣት ክብር ሲቆረቁሩ ትንሽ አይሰማውት? በቃ ተውኝ አልኩኝ። ደሞ አው ሌባ ነኝ አጭበርባሪ ነኝ። ለምን ይሄን ሁሉ እንዳደረግሽ ደሞ ገብቶኝ
አንድ ነገር ልንገርሽ፣ እኔው ራሴ ጽፍላታለሁ። ሌባ አጭበርባሪ ነኝ እላታለሁ። እኔም ኳሽቻለሁ። እኔም እኮ ሌባ ነኝ። አልሰማሽም አትልፊ። እንግዲያውስ ስማኝ፣ ማየቴ ከሆነ አንተን ያሳጣኝ አይኔን ጠልቼዋለሁ። ይቅርታን እስካሰጠኝ ድረስ እዚሁ አጠገብ እሞታለሁ። ምን ልትሆኚ? ምን አተረፍሽ ብለህ ልጎር ነው? ፈጣሪ ነው ያተረፈኝ። አንተ ምክንያቱ ሁሉ እኮ ቢሆንም ያየሽ ሳት መስይ ስታይ